ሰላም ጤና ይስጥልን የኦሮሚያ ሚዲያ ኔትወርክ አድማጮች እና ተመልካቾቻችን፣ በዛሬው ዕለት ለውይይት ሁለት እንግዶችን ይዘን ቀርበናል። የውይይታችን ርዕስ የሚሆነው የሲዳማ ህዝብን ራስን በራስ የማስተዳደር ወይም ክልል የመሆኑ ጥያቄ ተቀባይነት አግኝቶ በዞን ምክር ቤት ማለት ነው ጸድቋል። ይሄ ሂደቱ ምን ነበረ? ከአሁን በኋላስ ያለው ሂደት ምን ይመስላል? በአጠቃላይ ስለ አካባቢውና ስለ ሀገሪቱ ሁኔታ ላይም የተለያዩ ጥያቄዎችን አንስተን ውይይት እናደርጋለን ማለት ነው። በዚህ ውይይት ላይ ለመሳተፍ ደግሞ እንግዶች ሆነው የቀረቡት አቶ ደንቦባ ናቴና አቶ በቀለ ዋሪው ናቸው። እንግዲህ ሁለታችሁም ጊዜያችሁን ሰጥታችሁ ልትወያዩ ስለቀረባችሁ በአድማጭ ተመልካቾቻችን ስም ላመሰግን እወዳለሁ። እንኳን ደህና ቀረባችሁ። እናመሰግናለን ራሄል፣ ኦሮሚያ ሚዲያ ኔትወርክ ይህን አጋጣሚ ሰጥቶን ስለ ሲዳማ ጉዳይ እንድናወራ ስለፈቀዳችሁልን እናመሰግናለን። ያው መልካም እንግዲህ ለብዙ ዘመናት የነበረ ጥያቄ ነው እና ጥያቄው በአሁኑ ሰዓት በተለይ በዞኑ ምክር ቤት ሙሉ በሙሉ በሚባል ደረጃ ድምፅ አግኝቶ እንግዲህ የሲዳማ ክልል የመሆን ጥያቄ ጸድቋል። በቅድሚያ እንኳን ደስ አላችሁ ማለት እፈልጋለሁ። እንኳን ደስ አላችሁ። እስቲ ሂደቱ ምን ነበር? እንግዲህ አሁን የተጀመረ ጥያቄ አይደለም፣ ብዙ ዘመናትን ያስቆጠረ ነው፣ ብዙ ትግል የተደረገበት ነው እና ይሄ ራስን በራስን የማስተዳደር ጥያቄ እንደ ጥያቄ ተቀባይነት አግኝቶ መጽደቁ ምን ሂደቶች ነበሩበት የሚለውን እናንሳና እድሉ እንዳቶ ደንቦ ባንስት። አመሰግናለሁ። እንግዲህ ኦሮሚያ ሚዲያ ኔትወርክ ሁሉ ጊዜም ከጎናችን ሆኖ አስፈላጊ ነገር የሆኑ እንዲህ አንገብጋቢ ጥያቄዎች ሲመጡ ነገሮችን በአንክሮ ተመልክቶ የሲዳማን ጉዳይ ለኢትዮጵያ ለመላው ኢትዮጵያ ሕዝብ እናሰማ ስለሚያዘጋጀው ስለሚያመቻቸው አጋጣሚ ሁሉ ምስጋናችን እናቀርባለን በሲዳማ ሕዝብ ስም። የሲዳማ ሕዝብ ጥያቄ እንግዲህ በ1992 ዓ.ም የሽግግር መንግስት በፈረንጅ ነው እየጠራ ያለው 92 ማለት ወደ 84 85 ማለት ነው በኢትዮጵያ ማለት ነው። በዚያን ጊዜ የሽግግር መንግስት ባለበት እየተካሄደ ባለበት ጊዜ በመጀመሪያ ደረጃ ክልሎች እየተዋቀሩት በአጠቃላይ በኤትኒክ ፌዴራሊዝም በዚ ያደረገ ክልሎች የራሳቸውን እድል በራሳቸው የሚወስኑት በየአካባቢያቸው በጋራ በቋንቋ እና በባህል የሚመሳሰሉ ህዝቦች አንድ ላይ ሆነው አካባቢያቸውን አንድ ላይ እንዲያሳድጉ በዚህ በመሪ ደረጃ የተስማማው የምክር ቤቱ የደቡብ አሁን ክልል ተብሎ የደቡብ ብሔር ብሔረሰቦች ክልል የተባለውን አምስት ክልሎች ክልል ሰባት ስምንት ዘጠኝ አስር እና በትን ክልል ከሰባት ዘጠኝ ስምንት ዘጠኝ አስር አስራ አንድ ድረስ ባሉ ክልሎች ደረጃ ያሉትን እነዚያን ይመስለኛል አሁን ቁጥራቸውን እንዴት እንዳዋቀሩ በዚያን ጊዜ መቶ መቶ ትዝ አይለኝም፣ ግን 14 ክልሎች እንደነበሩ እና ከነዚያ ከ14 ክልሎች ውስጥ አምስት ክልሎች የደቡብ ብሔር ብሔረሰቦች እንደነበሩ ከነዛ ክልሎች ውስጥ ሲዳማ አንድ ክልል ክልል ስምንት ተብሎ ይጠራ እንደነበረና በባህል ደረጃ ከምመሳሰለው ከገዴኦ ብሔር እና ከቡርጂ ብሔር ጋር አንድ ላይ ተዋቅሮ ክልል ስምንት ተብሎ እንደተጠራ እና ያንን ደግሞ በአጭር ጊዜ ውስጥ ለሲዳማም ሕዝብ ለሌሎችም ሕዝቦች በአጠቃላይ ለደቡብ ሕዝቦች ከፍተኛ የሆነ ተቃውሞ እየተሰማ ባለበት ወቅት ማንንም ሳያማክሩ ማንንም ኮንሳልት ሳያደርጉ ሟቹ ጠቅላይ ሚኒስትር መለስ ዜናዊ እና ቢቶ በላይ ብቻ የተወሰኑ በዚያን ጊዜ ፒዲኦዎች የሚባሉ በተለይም ኤስፒዲኦ ለምሳሌ የሲዳማ ፒፕልስ ዲሞክራቲክ ኦርጋናይዜሽን ተብሎ የተጠራው እና ሌሎችም የብሔር ብሔረሰቦች በደቡብ የ56ቱ ብሔረሰቦች የተዋቀሩትን እነዚያን በሙሉ ሰብስቦ ማንንም ሳይማክር ወስደው በግድ አስፈርሟቸው ያ ክልል እንዲፈርስ ከተደረገበት ጊዜ አንስቶ ከመደረጉ በፊት ከፍተኛ ተቃውሞ የሲዳማ ህዝብ እያሳወቀ ነው የነበረው። ከዛ በፊትም ደግሞ የሲዳማ ህዝብ በተለይም በኤስኤልኤም ሊደርሺፕ በሲዳማ አርነት ንቅናቄ መሪዎች በሟቹ ጠቅላይ አቶ ወልደ ማኑኤል ዱባሌ የሲዳማ ሊብሬሽን ሙቭመንት መሪ የነበሩት እና ከዛው ምክትል መሪ የነበሩት አቶ ቤታና ሆቴሶ አሁን በህይወት ያሉት እዚሁ
ዩኬ ውስጥ የምኖሩ በከፍተኛ ደረጃ በትራንዚሽናል አረንጅመንት ሽግግር መንግስት ጊዜ ከፍተኛ ተቃውሞ ሲያሰሙ የነበረ ሲሆን በዚያን ጊዜ እንደው መለስ ዜናዊ ያቀረበው አስተያየት ምንድነው? የስምጥ ሸለቆ ብሔረሰቦች ተብሎ በሙሉ 56ቱ ብሔረሰቦች የስም ይሰጣቸው እየተባለ እንደ ቀል የስምጥ ሸለቆ ተብሎ ይጠራ ነበር ይባል እየተባለ በዚያን ጊዜ ትዝለናል እንግዲህ የምናስታውስ አቶ ወልደማኖድ ባለና እና አቶ ቤተናም ሌሎችም የተወሰኑ አሁን በህይወት የሌሉ እንደን አሰፋ ጨቦ የመሳሰሉ ግለሰቦች በከፍተኛ በተለይ አቶ ወልደማኖድ በSLM ሊደርሺፕ ደረጃ ይሄ መሆን የሌለበት ጉዳይ ነው። የህዝቦችን ማንነት የህዝቦችን ልዕልና በተለይም የራስን ጉዳይ በራስ የመወሰን በተለይም የSLM ላለፉት ከዛ በፊት ወያኔ ከመቆጣጠሩ በፊት 7-8 ዓመታት ሲታገል የነበረውን የመብት ጥያቄን የሚደፈጥ ስለሆነ ይሄ መሆን የለበትም የሚል ጥያቄ ከፍተኛ ውጊያ ተፈጥሮበት ነው። ከዛ በኋላ የደቡብን ብሔረሰቦች አሁን ክልል የደቡብ ክልል የሆነውን ወደ 5 ክልሎች ያሻገሩት እና ያንን እንደገና ምንም አይነት ኮንሰልቴሽን ሳይኖር ሲታጠፍ ሲዳማ ከዛች እለት ጀምሮ ነው ይሄ መሆን የለበትም እኛ በአቅጣጫ መጠራት የለብንም ይሄ ህገ መንግስቱ እስካለ ሰብአዊ መብታችን ነው ህገ መንግስታዊ መብታችን ነው ይሄ መጠየቅ ያለበት የሚለውን ከታች ከጫፍ አንስቶ የሲዳማ ልጅ የተባለ የሲዳማ ብሔረሰብ የተባለ ሁሉ ይሄንን ጥያቄ ሲያነሳ ነበረው ወንዱም ሴቱም አንድ ላይ እና ይሄ ጥያቄ ከዛሬ 16 ዓመት በፊት በተለይም ግንቦት 16 ይመስለኛል በኢትዮጵያ አቆጣጠር ሜይ 22 2002 በ1996 በኢትዮጵያ አቆጣጠር ነው ይህንን ጥያቄ እየጠየቀ የወጣ ህዝብ ነው። በተለይ የክልል ጥያቄ መብታችን ይመለስልን ህጋዊ መብታችን ይመለስልን ብሎ ሰላማዊ መንገድ ጥያቄውን በሰላማዊ መንገድ የዘንባባ ዝንጣፍና የኢትዮጵያን ባንዲራ ይዞ በወጣበት ነው ህዝቡ በቀንጻ የተረፈረፈው እና በዚያን ጊዜ የነበረውም ጥያቄ ምንድነው? እኛ ክልል ሆነን ህዝብ ሆነን ከማንም የማናንስ ብሔር ብሔረሰቦች ሆነን በኢኮኖሚ ደረጃ በፖለቲካ ደረጃ በሶሻል ደረጃ በካልቸር ደረጃ ኢንዲፔንደንት የሆኑ ሰዎች የራሳችን ባህል ያለን ሰዎች የራሳችን ማንነት ያለን ሰዎች በኢኮኖሚ ደረጃ ለኢትዮጵያ የምናቀርበው ኢኮኖሚ እጅግ በጣም የላቀ በተለይ ቡናን በተመለከተ ኢኮኖሚን ስናስብ ከኦሮሚያ ቀጥሎ ሁለተኛ ነው። በኢትዮጵያ ታጠበ ቡናን የሚያቀርብና ከፍተኛ ሃርድ ካረንሲ ለኢትዮጵያ የሚያስገኝና ሌሎችም ይህ ነው የማይባል የማያንሱ ከፍተኛ የቆዳሌጦ የተለያዩ አትክልቶች የተለያዩ ፍራፍሬዎች የተለያዩ ኢኮኖሚክ አክቲቪቲዎች በሲዳማ ውስጥ ያለው ከፍተኛ ነው እና ይህን ስታሰብ የሲዳማ ክልል መሆን ብቻ ሳይሆን ከክልልም የሚበልጥ መብት ያለው ህዝብ ሆኖ እያለ ይህ መታፈን የለብንም የሚል ጥያቄ በሲዳማ ህዝብ ውስጥ በሲዳማ ሰው ሲዳማ እኔ ነኝ ብሎ አዋቂ ብሎ የሚያስብ ሰው ውስጥ የቆየና እየተብላላ የመጣ ጥያቄ ነው እና ይህንን ጥያቄ ከዛሬ 12 ዓመት በፊት እንደ ትላንት በነገራችን ላይ ይህ ጥያቄ ተያይዞ የመጣው ከዛሬ 12 ዓመት በፊትም እንደዚሁ እንደ ትላንትናው 100% በሆነ ድምፅ የሲዳማ ዞን ምክር ቤት ወስኖ ክልል እንሆናለን ብሎ ለክልሉ ምክር ቤት ያቀርባል። ክልሉ ምክር ቤት በህገ መንግስቱ መሰረት በቀረበለት ከአንድ ወር እስከ 12 ወር ባልበለጠ ጊዜ ውስጥ ሬፈረንደም ማካሄድ ነበረበት፣ ህዝበ ውሳኔ ማለት ነው። ህዝበ ውሳኔ የሚያካሂደው ይሄ የተወሰነው ውሳኔ ህዝቡ 100% ተቀብሎታል ወይ ይቀበለዋል ይወስደዋል ወይ የሚለውን ጥያቄ ለመጠየቅ ነው፣ ለማረጋገጥ ነው። ያ መሆን ሲገባው በመሃል ገብቶ የኢህአዴግ ተወካዮች በተለይም በደቡብ ያለው በዚያን ጊዜ ቢተወበላም ነበረ በተለይም በሲዳማ ስም የሚነግዱ ግለሰቦች አሉ እና በጣም በዚህ አጋጣሚ በመጀመሪያነት የሚጠራው አቶ ሽፈራው ሽጉጤ ነው። አቶ ሽፈራው ሽጉጤ ይህንን እቀለብሳለሁ ብሎ ለወያኔ ቃል ገብቶ የሲዳማ ህዝብ የወሰነውን ውሳኔ እንደገና ወደ ታች ወርዶ የተወሰኑ ግሩፖችን በፊት የነበሩትን ለዋውጦ ቀያይሮ በራሱ ለራሱ የሚመቹትን ሰዎች መርጦ ለነዛ አበል በመክፈል መጥቶ እንደገና ያን በሙሉ የሲዳማ ምክር ቤት ወስኗል ብሎ ያንን አሰርዞ ደብዳቤ ለክልል ምክር ቤት አቅርቦ ሲዳማ የክልል ጥያቄውን ውድቅ አድርጓል ብሎ በጥቂት ግለሰቦች ነው ያ ጥያቄ ውድቅ የተደረገው ከዛሬ 12 ዓመት በፊት እና ይህንን ጥያቄ ነው ትላንትና
ብቻ ሳይሆን ከዚህ ባለፉት በተለይም በአራት ወራት በአምስት ወራት ውስጥ በአዲስ መልክ ስብላል ላይ ቆየውን ይሄንን ጥያቄ በአዲስ መልክ ካልተንቀሳቀስ እኛ መንቀሳቀስ አንችልም የሲዳማ ጥያቄም ተከብሮ ይቆያል ስለዚህ እንዴት ነው ወደ አለብን የምለውን ሲዳማ ከታች እስከ ላይ ድረስ በገበሬዎች ደረጃ በተማሪዎች ደረጃ በመሁራን ደረጃ በነጋዴዎች ደረጃ ከፍተኛ ውይይት ውስጥ ለውስጥ ተደርጎ ከዛ እጄቶ የሚል ሁሉንም የሚያንቀሳቅስ የሲዳማን ወጣቶች የሲዳማን ሽማግሌዎች የሲዳማን ተማሪዎች ሁሉንም የሚያጠቃልል ስም ነው እጄቶ የሚለው ቃል ለሲዳማ ህዝብ ለሲዳማ መብት የሚታገሉ ሰዎች የሚሰበሰቡበት እና የክብር ስም ነው ለመብት ለሰዎች መብት ከራሳቸው በላይ ለሰዎች ለህብረተሰቡ መብት የሚታገሉትን ግሩፖች የሚያካትት ስም ነው ማለት ነው ያንን እጄቶ አሰባስቦ ከውጭም ከውስጥም ያሉ የሲዳማ ተወላጆች ህብረት ፈጥሮ አንድ ለአንድ እጅ ለእጅ ተንቀሳቅሶ ይህንን ስራ እንዴት አድርገን እንስራ የሚለውን ከታች ጀምሮ እስከ ላይ እንደገና በአዲስ መልኩ ሲዳማ ከታች ጀምሮ ፒቲሽን ፈርሞ ክልል የመሆን መብታችን ይጠበቅ በሚለው በተለይም አዲሱ ጠቅላይ ሚኒስትር ዶክተር አብይ ከተመረጡ በኋላ ያለው የለውጥ መንፈስ መልካም እየሆነ መምጣቱ በፊት የነበረውንም ጥርጣሬ ከቅድ ጊዜ ወደ ጊዜ በሚሰሯቸው ስራዎች የዶክተር አብይ ስራዎች የዶክተር አብይ ቆራጥነት መልካም የሆነና ለለውጥ መዘጋጀቱን የሚያሳይ በመሆኑ በዚህ አጋጣሚ በነገራችን ላይ ዶክተር አብይ ከመመረጣቸው በፊት ይህን እንቅስቃሴ ጀመር ነው እኛ ለመጠየቅ የመጣውን ሁሉ ለመቀበል የዝግጅት አድርገን የጀመር ነው እና ይህን አጋጣሚ ተጠቅሞ ሁሉም እንቅስቃሴ ተደርጎ ፒቲሽን ከታች ጀምሮ አንድም የሲዳማ ብሔረሰብ ነው የተባለ ከስድስት ሚሊዮን የሚበልጥ ፒቲሽን ተፈርሞ ወደ ምክር ቤት ቀርቦ በየወረዳው ተፈርሞ ወረዳዎች በሙሉ ፈርሞ ያንን አግሪመንታቸውን ከየወረዳው ከየቀበሌ ወደ ወረዳው ከወረዳ ወደ ምክር ቤት በሙሉ መጥቶ የምክር ቤቱ ተሰብስቦ በአንድ ድምፅ ወስነው ክልል የመሆን መብታችን ይረጋግጥልን የምለውን ውሳኔ ለመድረስ ትላንትና የበቁት ይሄንን ፕሪኮንዲሽን ያመቻቸ ነው እና በዚህ ደረጃ ከመጀመሪያው ጀምሮ በሲዳማ የሲዳማን ክልል አጥፎ ወደ ደቡብ ሲጠቃለል ደቡብ ብሔር ብሔረሰቦች ብሎ አንድ ክልል ሲጠቃለል ሰዎች ከፍተኛ ተቃውሞ ነው ሲያሰሙ የነበሩት እና ያን ተቃውሞ የተነሳ እንደውም የቅድም የጠቀስኩት የሟች ወልደ ማኑኤል ዱባሌ እንደው የግድያ ሙከራ ሁሉ ወያኔ አድርጎበት ነው ሸሽቶ ያመለጡት ከሐዋሳ አቶ ቤታና ሆቴሶም ከዛው ሸሽቶ በ1992 በፈረንጅ ወልደ ማኑኤል ዱባሌ በሰፕተምበር 1992 በፈረንጅ ሲወጡ አቶ ቤታና በኖቬምበር 1992 ነው ከሀገር ሸሽቶ ወጡ ለነፍሳቸው ግድያ ሙከራ ሁሉ ተደርጎባቸው እና ከዚያን ጊዜ ጀምሮ ሲዳማ አዋቂውም ልጅም ሁሉም ከፍተኛ ተቃውሞን በማሰማት እኛ በደ አቅጣጫ መጠራት የለብንም የሚለውን ጥያቄ እያነሳ ቆየው ነው ትላንትና እንደገና ዳግም ተነስቶ ስርዓት ባለው መንገድና ሰላማዊ በሆነው መንገድ የዞኑ ምክር ቤት 100% አጽድቆት ክልል የመሆን መብታችን ይከበር የሚለውን አጽድቆ የመጀመሪያውን ምዕራፍ የዘጋው። መልካም እንግዲህ በመጀመሪያው ምዕራፍ ላይ ምን እንደነበረ ያው ዝርዝር ባለ ሁኔታ አቶ ደምቦባ ለመግለጽ ሞክረሃል። እንግዲህ አሁን በዞን ደረጃ ባለው ነው ይሄ የህዝቡ ጥያቄ እንዲጸድቅ የተደረገው በዞን ምክር ቤት ማለት ነው። ከዛ በኋላ ደግሞ ሂደቶች አሉት እና ከአሁን በኋላ ምን ምን ሂደቶች ውስጥ አልፎ ነው ይሄ ጥያቄ ሙሉ ሙሉ ወደ ትግበራ የሚገባው የሚለውን ደግሞ እድሉን ላቶ በቀለ ልስጥ ቀረ የምትለውን ጨምረህበት። አመሰግናለሁ ራሄል። ይህን አጠራርጌ ከመመለሰ ፊት ትንሽ አቶ ደምቦባ ባነሳው ላይ ይቆራረጥ ይሆን አቶ በቀለ ይስማሃል? ከአቶ በቀለ ጋር ያለን ግንኙነት ለጊዜው ተቋርጧል መሰለኝ። እንግዲህ ዋት እስኪመለስና እስኪስተካከል ድረስ ወደ አቶ ደምቦባ ነው የምመለሰው። የተቋረጠ ይመስለኛል ግንኙነታችን። ከአሁን በኋላ ያለው ሂደትስ ምንድን ነው የሚለውን ደግሞ እናንሳ። አሁን በዞን ምክር ቤት ደረጃ ጸድቋል። ካሁን በኋላ ደግሞ ምን ሂደቶችን አልፎ ነው ወደ ትግበራ ወደ ዋና የሚገባው የሚለውን እናነሳለን።